ወንድማማችነትና ህብረት እንዲሰፍን ህብረ ብሔራዊ ኢትዮጵያን ለመገንባት የጀመርነውን ጉዞ ለማጠናከር ትልቅ አስተዋጽኦ እንደሚኖራቸው በማመን በምክር ቤቱ በዋና አፈ ጉባኤነት እንዲሰየሙ በእጩነት አቅርባለሁ አመሰግናለሁ። እሺ አመሰግናለሁ የተከበሩ አቶ ርስቱን ለስድስተኛው ዙር የፌዴሬሽን ምክር ቤት እጩ አፈ ጉባኤ ሆነው የተጠቆሙ የተከበሩ አቶ አገኘው ተሻገር ናቸው። በእሳቸው ላይ የድጋፍ አስተያየት ላላችሁ ለተከበራችሁ ምክር ቤት እድል ሰጣለሁ። እሺ የተከበሩ አቶ ሽመልስ፣ የተከበሩ አቶ ሰላም። አመሰግናለሁ ክቡር ሰብሳቢ። እኔም ክቡር አቶ ርስቱ ያቀረቡትን ሰከንድ ለማድረግ ነው። ክቡር አቶ አገኘው ተሻገር በአስቸጋሪ ወቅት አገራችን ትልቅ ፈተና ላይ በወደቀችበት ወቅት በሳል አመራር በመስጠት ከፍተኛ አስተዋጽኦ ያደረጉ በታሪክም የማይሻር ሁሌ የታወሰ የሚኖር ታላቅ ተግባር የፈጸሙ ሰው ናቸው። አቶ አገኘው የተባለው ተሞክሯቸው እንደተጠበቀ ሆኖ ባለፈው ጊዜ አሳዛኝ ነገር በአማራ ክልል አገራችንን በገጠመው ወቅት ፍለፊት በመቆም በመታገል ክልሉን ጸጥታ ከሌሎች ጓዶች ጋር በመሆን በመመለስ ክልሉ ወደ ልማት እንዲገባ ማድረግ የማይተካ ሚና የተጫወቱ አመራር ናቸው። ከዛም በዘለለ በክልሉ ሌሎች ኃላፊነቶችንም በመደረብ በመስራት በኋላም በርዕሰ መስተዳድርነት በሰሩበት ወቅት ኢትዮጵያ ውስጥ ወንድማማችነት እንዲጠነክር፣ የህዝቦች እኩልነት እንዲረጋገጥ፣ ከክልሎች ጋር እርስ በርስ ትስስር በከፍተኛ ደረጃ እንዲጠነክር በማድረግ ከፍተኛ አስተዋጽኦ ያደረጉ አመራር ናቸው። ስፔሻሊ የሀገራችንን አንድነት በማጠናከር ረገድ የህዝቦች አንድነት፣ የህዝቦች እኩልነት፣ ብዝሃነታችንን እንደ ጌጥና እንደ አቅም ተጠቅመን የኢትዮጵያ አንድነት በማይነቃነቅ መሰረት ላይ እንዲቆም በማድረግ ላይ ከፍተኛ አስተዋጽኦ ያደረጉ አመራር ናቸው። ስለዚህ ይህንን ምክር ቤት በአፈ ጉባኤነት ቢመሩ የምክር ቤት ትልቁ ኃላፊነት የኢትዮጵያን አንድነት በብሔር ብሔረሰቦች መብቶች መብት መሀል መጠበቅ ስለሆነ የኢትዮጵያን አንድነት በማጠናከር የህዝቦችን የኢትዮጵያን ብሔር ብሔረሰቦች መብት በህገ መንግስቱ መሰረት መሬት እንዲይዝ በማድረግ የማይተካ ሚና ይጫወታሉ ብዬ አምናለሁ። ስለዚህ የቀረበው ጥቆማ እሳቸው ካላቸው የስራ ተሞክሮ፣ ካላቸው ቁርጠኝነት፣ ካላቸው የአመራር ብስለት አንጻር እና አሁንም አገራችን የገጠማትን ፈተና በመመከት ካደረጉት ተጋድሎ አንጻር በዚህ ቦታ ኃላፊነቱ ይሄ ምክር ቤት ቢሰጥ የኢትዮጵያን አንድነት በማጠናከር የህዝቦችን እኩልነት እና ነጻነት በማረጋገጥ ወንድማማችነት ይበልጥ ስር እንዲሰድ በማድረግ ከፍተኛ አስተዋጽኦ ይወጣሉ። የኢትዮጵያ የፌዴራል መንግስት እንዲከበር ከፍተኛ ኃላፊነት ይወጣሉ የሚል እምነት ስላለኝ ነው። አመሰግናለሁ። እናመሰግናለን የተከበሩ አቶ ሽመልስ። እሺ ሁለት አቶ አገኘውን በተመለከተ ከአሁን በፊት የቀረቡ ዝርዝር ፕሮፋይሎች በጣም ሼር አደረጋችኋለሁ። እነሱን ጉዳዮች ሰከንዳርገ ግን መናገር የሚፈልገው ጉዳይ ምንድን ነው? አቶ አገኘው ኢፍትሃዊ ናት በሚኖርበት ቦታ ኮንሲስተንት በሆነ ሁኔታ በየትኛውም ደረጃ በወጥነት የሚታገል ብቁ አመራር ነው። ከሱ በተጨማሪ የትምህርት ዝግጅቱ የሰርቪሱ አሁን ለቀረበበት ፖዚሽን የሚመጥን ስለሆነ ድጋፍ ለመስጠት ነው። አመሰግናለሁ። እናመሰግናለን። ከዚህ በመቀጠል ተጠቆሙ እጩ የኢፌድሪ ፌዴሬሽን ምክር ቤት አፈ ጉባኤ ላይ ድምፅ ወደ ማሰጠት ነው የምንሄደው። የድጋፍ ድምፅ የምንሰጥ እናጸድቅ ወይንም እሺ እናውርድ። እናመሰግናለን። ተቃውሞ ካለ ጃይታየኝም ተአቅቦ
አይታየኝም የኤፌድሪ ፌዴሬሽን ምክር ቤት የአባላትና ስነምግባር ማሻሻያ ቁጥር 3/2013 አንቀጽ 7 ንዑስ አንቀጽ 5 ሐመርዋ ላይ በተደነገገው መሰረት በመርጫው አብላጫ ድምጽ ያገኘ የፌዴሬሽን ምክር ቤት አፈጉባኤ ይሆናል ስለሚል በዚህ ጥቆማ ሂደታችን በሙሉ ድምጽ ያለፉ ስለሆነ የተከበሩ አቶ አገኘው ተሻገር የስድስተኛ ዙር የፌዴሬሽን ምክር ቤት አፈጉባኤ ሆነዋል። መልካም የስራ ዘመን ይሁንልዎት። እንኳን ደስ አለዎት። ከዚህ በመቀጠል የምናስኬደው ወደ ምክትል አፈጉባኤ ምርጫ ነው የሚሆነው። እሱም ቅድም ልክ ለአፈጉባኤው የሄድነውን አሰራር ተከትለን ስለምንሄድ በድጋሚ እሱን መግለጽ ሳያስፈልግ ለምክትል አፈጉባኤነት አሁንም አንድ ሰው ጠቁመን በአክላሜሽን መውሰድ ስለምንችል ምክትል አፈጉባኤ ለሚጠቁሙ ምክር ቤት አባላት እድል ስጣል። እሺ፣ የተከበሩ አቶ ፍቃዱ። አመሰግናለሁ። የተከበሩ የኮሚቴ ሰብሳቢ፣ የፌዴሬሽን ምክር ቤት አባላት፣ እኔ ለምክትል አፈጉባኤነት ለፌዴሬሽን ምክር ቤት ምክትል አፈጉባኤነት ማቅረባቸው ወይዘሮ ዛራ ሙመድ አሊን ነው። እድሜያቸው 39 ነው። የትምህርት ደረጃ የመጀመሪያ ዲግሪ በኢኮኖሚክስ አላቸው። የሁለተኛ ዲግሪያቸውን በቢዝነስ አድሚኒስትሬሽን አላቸው። ብሔር ከአፋር ነው። የትውልድ ቦታ አፋር ክልል ዱብቲ ነው። የስራ ልምዳቸውን በሚመለከት ለዘጠኝ ዓመታት በአፋር ክልል በተለያዩ ከፍተኛ የስራ ኃላፊነት ላይ በቅንነት በታማኝነትና በንጽህና ሲያገለግሉ የነበሩ ናቸው። እንዲሁም በአፋር አብዴፓ ወደ ብልጽግና ፓርቲ እንዲቀላቀል በተደረገው ከፍተኛ የሆነ ስር ነቀል ለውጥ በሚደረግበት ወቅት ግንባር ቀደም ታጋይ የነበሩ ናቸው። የቀድሞው የአብዴፓ ማዕከላዊ ኮሚቴ አባልም የነበሩ ናቸው። ብልጽግና ፓርቲ ማዕከላዊ ኮሚቴ አባል ናቸው። ስለዚህ ካላቸው ብቃት ተመክሮ በመነሳት ለምክር ቤት ምክትል አፈጉባኤነት አቅርብ ያለው የፌዴሬሽን ምክር ቤት አባላት እንዲቀበሉልኝ በአክብሮት እጠይቃለሁ። አመሰግናለሁ። አመሰግናለን። የተከበሩ ወይዘሮ ዛህራ ኡመድ የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈጉባኤ ሆነው እንዲሰሩ በእጩነት ቀርበዋል። የድጋፍ ሀሳብ የሚሰጡ ለምክር ቤት አባላት እድል ስጥ። እሺ፣ የተከበሩ አቶ አወል። አመሰግናለሁ። የተከበሩ ኮሚቴ ሰብሳቢ፣ ለእጩነት የቀረቡት ወይዘሮ ዛራ ሙመድ አሊ በክልሉ የተለያዩ ስራ ኃላፊነቶች ላይ ሰርተዋል። ለአብነት ያህል ሰራተኛ ማህበራዊ ጉዳይ ቢሮ ኃላፊነት እስካሁን ሰዓት ሰሩበት ሁኔታ ነው ያለው። እንዲሁም ደግሞ የትምህርት ቢሮ ኃላፊነት አገልግሏል። ሶስተኛ ደረጃ ደግሞ የሴቶች ጉዳይ ቢሮ ኃላፊነት አገልግላለች። በተለያዩ ቢሮዎች መምሪያ ኃላፊነት አገልግሏል። በስራ ላይ በቆየበት ሰዓት በቁርጠኝነት፣ በታማኝነት፣ በታታሪነት ቅድሚያ ለስራ በመስጠት የክልሉን ህዝብ በተቻለ መጠን ሁሉ አገልግላለች እና በዚሁ ምክር ቤት ምክትል አፈጉባኤነት መመረጥ ደግሞ ለበለጠ ኃላፊነት የበለጠ በታታሪነት፣ በቁርጠኝነት፣ በታማኝነት እንደምትሰራ የሚነት ነው። አመሰግናለሁ። ቀጥያ አመሰግናለን። ወደ ድምፅ መስጠት እንሄዳለን። የተከበሩ ወይዘሮ ዛራ ሙመድ አሊ የፌዴሬሽን ምክር ቤት ምክትል አፈጉባኤ ሆነው እንዲሰሩ የምንደግፍ ምክር ቤት አባላት። እሺ፣ እናውርድ። እናመሰግናለን። ተቃውሞ ካለ? እሺ፣ አይታየኝም። ተአቅቦ? እሺ፣ አይታየኝም። የተከበሩ ወይዘሮ ዛህራ ሙመድ
በምክርቤቱ አሰራር ደንብ 3/2013 አንቀጽ 7 ንዑስ አንቀጽ 5 አመራሃ መሰረት በሙሉ ድምጽ የፌዴሬሽን ምክርቤት ምክትል አፈ ጉባኤ ሆነው ተመርጠዋል። እንኳን ደስ አለዎት። መልካም የሥራ ዘመን። ከዚህ በመቀጠል የምንሄደው ወደ ቃል መሐላ ስነ ስርዓት ነው። ስለሆነም የፌዴሬሽን ምክር ቤት የአባላት ስነ ምግባር ደንብ ማሻሻያ ቁጥር 3/2013 አንቀጽ 7 ንዑስ አንቀጽ 9 ላይ በተደነገገው መሰረት አፈጉባኤና ምክትል አፈጉባኤ አንድ ባንድ ቃለ መሐላ ይፈጽማሉ ይላል። ስለሆነም ቃለ መሐላውን የሚያስፈጽሙልን የተከበሩ አቶ ሰለሞን አረዳ የፌዴሪ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ወደ መድረክ መጥተው ቃለ መሐላ እንዲያስፈጽሙ ጋብዛለሁ። የተከበሩ አቶ አገኘው ተሻገርም ወደ መድረክ በመምጣት ቃለ መሐላ እንዲፈጽሙ ጠይቃለሁ። በዛሬው ዕለት በፌዴሬሽን ምክር ቤት አፈ ጉባኤ ሆኜ ስሾም ለሕገ መንግሥቱ ታማኝ በመሆን ከሀገሪቷ ከብሔር ብሔረሰቦችና ሕዝቦች እና ከምክር ቤቱ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕገ መንግሥቱንና ሕግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ። መልካም ስራ ዘመን እንደሚሆንልኝ አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ወይዘሮ ሰሃራ ኡመድ ወደ መድረክ እንዲመጡ ጠይቃለሁ። በዛሬው ዕለት በፌዴሬሽን ምክር ቤት አፈ ጉባኤ ሆኜ ስሾም ለሕገ መንግሥቱ ታማኝ በመሆን ከሀገሪቷ ከብሔር ብሔረሰቦችና ሕዝቦች እና ከምክር ቤቱ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ሕገ መንግሥቱንና ሕግን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ። መልካም ስራ ዘመን እንዲሆን እመኛለሁ። አመሰግናለሁ። በድጋሚ ያው ኮሚቴያችን ለሁለቱ የምክር ቤት አፈ ጉባኤዎቻችን መልካም የስራ ዘመን እንመኛለን። ከዚህ በማስቀጠል የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አደም ፋራህና የአሁኑ የተከበሩ አቶ አገኘው ተሻገር መካከል ርክክብ ይደረጋል። ሁለታችሁም ወደ መድረክ እንድትመጡ ጠይቃለሁ። እናመሰግናለን። የተከበሩ አቶ አገኘው ተሻገር ስልጣን ተረክቧል። እኛም ጊዜያዊ ስራችንን ጨርሰናል። መልእክት እንዲያስተላልፉ ጠይቃለሁ። አመሰግናለሁ።
የተከበራችሁ የፌዴሬሽን ምክር ቤት አባላት የተከበራችሁ ጥሪ የተደረገላችሁ እንግዶች ክቡራትና ክቡራን ከሁሉ በማስቀደም ህገ መንግስታችን ባስቀመጠው አግባብ መሰረት በተካሄደው ስድስተኛው አገር አቀፍ ዴሞክራሲያዊ ምርጫ ተወክላችሁ የኢትዮጵያን ብሔሮች ብሔረሰቦችና ህዝቦች የጋራ ምክር ቤት ወደሆነው ምክር ቤት ስም ለመግለጽ እወዳለሁ። ክቡራትና ክቡራን እኔንም በዛሬው ዕለት ምክር ቤቱን በአፈ ጉባኤነት እንድመራ እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ። መላው የሀገራችን ህዝቦች በታሪካቸው ነጻ ፍትሃዊ ዴሞክራሲያዊ ምርጫ አካሂደው በህገ መንግስቱ የተደነገጉትን የፌዴሬሽን ምክር ቤት ስልጣንና ተግባራት እንዲከናወኑ ወክለው ሲልኳችሁ በቀጣዮቹ 5 ዓመታት አግራችን በብልጽግና በድገትና በብልጽግና በሰላም በዲሞክራሲ ጎዳና እንድትራመድ ቁልፍ ሚና ልትጫወቱ ትችላላችሁ ከሚል እምነት ነው። ይህንንም በዛሬው ዕለት በተግባር ጀምራችሁታል። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን ሁላችንም እንደምናውቀው ያሳለፍናቸው ጥቂት የለውጥ ዓመታት የሀገራችንን እድገት ሰላም በማይፈልጉ የውስጥ ተላላኪና የውጭ ታሪካዊ ተላላኪዎቻችን እጅግ የተፈተንበት ታላላቅ ዓለም አቀፍና አህጉራዊ ሚዲያዎች እንኳን ሳይቀሩ ኢትዮጵያ ፈርሳለች በማለት ተናጋቸው እስኪሰነጠቅ ድረስ ያለቆቻቸውን ከንቱ ማላዘን ለዓለም አቀፉ ማህበረሰብ ለማስተጋባት ሌት ከቀን የተጉበት ይህንም ተከትሎ ጋትና መጥራጥር በሰፊው የታየበት ባንጻሩ ደግሞ በዚህ ክፉ ጊዜ ያልከዱን መልካም አሳቢዎቻችንና ታሪካዊ ወዳጆቻችን በአለም የፍርድ አደባባይ ላይ ኢትዮጵያ ስለምትከተለው የብልጽግና መንገድ ጥብቅና ቆመው የተከራከሩበትና አሸናፊ የሆኑበት በውጭም በአገር ውስጥም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አገራቸውን ለማሻገር ሌት ከቀን የታተሩበት በስድስተኛው ሰላማዊ ዲሞክራሲያዊ ሀገራዊ ምርጫ የሀገራችን ብሔሮች ብሔረሰቦችና ሕዝቦች ያሳዩት የጨዋነትና የአርቆ አሳቢነት ተግባር ደምቆ ፈክቶ የወጣበት በዚህም ወዳጆቻችን የተደሰቱበት አገር ሻጮችና ደላላዎች አንገታቸውን የደፉበት ቅስማቸው የተሰበረበት ክስተት ሆኖ አልፏል። በዚህ የተመረጠው መንግስትም በየደረጃው ባካሄደው የመንግስት ምስረታ ውስጥ ሁሉንም አካታች በሆነ መንገድ አስፈጻሚ አካላትን ለማዋቀር ጥረት ያደረግንበትና ሀገራችን አዲስ ዲሞክራሲያዊ ምዕራፍ ለመጀመር ቁርጠኝነቷን በተግባር ለዓለም ማህበረሰብ ያሳየችበት የተጀመረው የብልጽግና ጉዞ በአደናቃፊዎች ክፉ ሳቢዎች በእጅጉ የተፈተነ ቢሆንም አሸናፊነቱን ግን ማስቆም አለመቻሉን ማሳየት ይቻለበት ይልቁንም ፈተናዎቹ ተጨማሪ ትምህርትና ጽናት ሰጥተውት ለህብረ ብሔራዊ ዲሞክራሲያዊ ስርዓታችን ጥንካሬና ለብሔሮች ብሔረሰቦችና ህዝቦች የአንድነት መሰረት ለመጣል የማዕዘን ድንጋይ ሆኖ ማገልገሉ መመልከት ችለናል። በአጠቃላይ በዚህ አስቸጋሪና የፈተና ወቅት የማይሳኩ የሚመስሉ ታላላቅ ድሎች ያስመዘገብንባቸውና እንደ አገርም ኢትዮጵያ ያሸነፈችበት አጋጣሚ ነበር ማለት ይቻላል። የአሸናፊነቷም አንዱ ማሳያ ዛሬ በዚህ ጉባኤ አዳራሽ ተሰብስበን ስለ አገራችን መጻኢ ዕድል መምከር መጀመራችን ነው። የተከበራችሁ የፌዴሬሽን ምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ካለፈው የረጅም ጊዜ አብሮነት ታሪካቸው በጎ ተሞክሮዎችን በመጠበቅ በመከባበር በእኩልነትና በወንድማማችነት የተመሰረተ ዲሞክራሲያዊ ህብረ ብሔራዊ አንድነት ለመገንባት የፌዴሪ ህገ መንግስት በጋራ ተወያይተው አጽድቀዋል። የህብረ ብሔራዊ አንድነት መገንቢያ መሰረቱ አብሮ ተባብሮ ለመኖርና መወሰን ነው። በአብሮነትና በትብብር ለመኖር ደግሞ ብዝሃነትን አምኖ መቀበል ይጠይቃል። ብዝሃነት በአግባቡ ለተገነዘበውና አምኖ ለተቀበለው እድል እንጂ እዳ አይደለም። አባቶቻችን ከአንድ ብርቱ ሁለት መድኃኒቱ የሚሉትም ብዝሃነት በአመክንዮ ለማሳየት ካላቸው ጽኑ ፍላጎት የተነሳ ነው።
زانت كمنتو كمان النتوش في اللاجوتوش يمي منت أجراء النت مجمع بيننا يتنكاري منش دونم بزوج اسم مبتدا بمونم هربير أجراء النت مجمع بات لما النتوش يتم ولا مجناصف تيكال بجمعن استو بير بير سوتشنا هزوج راساتشوني ما سرر مول مفت ستوتشوان كل ما يمان توش بيروش بير سوتشنا هزوج بكل دونو تدنجوان قانقاتن ديو كل ناتو بيروش بير سوتشنا هزوج يروالاي سلطان باري توش هنا يتوتا كل النت تكبران بيروش بير سوتشنا هزوج وفيروش مكرميت تمت أتاي كل ناقين توان يي كل النت مفت لبير لهبر بير عند النت يما ينوت أم هنا يقلقلا سلونم بيتوبيا يبرأي عند النت دي تناكر يمان النت وتشيلوا على النت وتشيل مارجعات بير جواب ميت غنيو سلطان كروش فتاوي وكلنا مستد بمكاكلا شو politicaui, economia în naba, bala uite sistemul agrovet, iga bala. Bămânu, iți jumăru evra viara internet, băsuru mesajul în digga naba, Ethiopia, Beirut, Beirut sau ce naz moți iunta gînta țu, băzim crevete metta, ce te cobra ce crevete avalat, căftenia la internet, urefit tapa cobra țual, te cobra ce crevete avalat. Tapi terlalu lah cungguruj, kuburat nak kuburat. Bandar ini berbiak biak lagi net moru menoru kamera gagat bacaan tu, mengist, ya mengist tak kalah tenaga itu cehek betah silonu, hegis ya kuburu, masyarakat ini semua itu cuma setengah maju si curunu. Bayi firri gagat mengist magvale, bagarah cini kopi aus, zalaik islam, wasten ayatlo demokrasi indisifin, ekonomi ini nama habraid getah cini disfaten, ya rasah cini dili, berasah cini musim bertah cini tetakman, benas afilah gutah cini bayi gagat net nana berasah cini fakar leh temas serta andi politik awam rasul, bagarah le magembat kurtan. Demen desa, demi lihat gejala internet, lagrah cingumbat atau sahing dua na igel sa. Ih, lihat gejala internet, lemah orang yang bosok ada internet ni kan nisel. Lihat gejala internet, ada lemah orang yang bosok ada internet ni kan nisel. Mereka bandar internet masyarakat inaga. Gemengis lefirishim kredit, kasat tosultan nate guarat muka kelan dionon. Bezbuj mafakar kalau itu masyarakat internet sering disedunia tidak beri argan yang milo. Bemunum mukribe itu ia kevela internet yang mias keburukudah sila ilu itu kasat masyarakat digabal elalno. Macam rasam macam zaman dah agak rasin bezbuj demokrasi internet nakari internet ina beri sebenar ia temenyo. Betapa berarti mukribe tawalat mereka misalnya zaman dion nacu menyalo. Ethiopia beri cuchuat tafran nate kabra lezala bentunu jika betapa maksudnya. Sesetengah ye parlimen zaman, anda ni efek resim kredit muda dengannya sebesar tajam ral. Apa segala lo, untuk tajun dah cina orang ni, jika ramai kredit sebesar selalun, gizi lemah takkan menemukan ral. Agenda orang cacing ini tajam ral, ye kami komiti abalat muka nak kaya ral. Hulatnya, ya tarik buaya, hingga mengisi tarik buaya walatun, nomor tarik malah tu nanti betam, mukrib itu betam usai, tak amat usai, israk pulih silonu, nanti nomor betam usai, nombor kata israkin, silonu nanti hulat tajin dawaj, lemak rafal galu, ajin dawaju, misalku ia mufalgu, jatuh bermasalah nanti asai mak falgalu, nor, tak kamu, jumsi maisat. Jika kita mampu segenallah, ia menjadi merah agenda. Ia kami komite awalatun masih meratno. Itu keberatan yang kita awalat. Ia kami komite awalatun ke kaum befit si serabatun dan beroy. Kami komite awalatun berzir-zir hendak arwina bakar mukacu zir-zir uclay. Asli itu nanti satu. Tak kaum digafir mendetak aru beziman gir kali ini berpesakar. Ia kami komite betam berkat tahu senacoh. Negeri Ifri gemengistan kesusahan. Ayuk Aminah gizi komite dia pakai mendemici. Ia negaral. Gemengistan masalah tarugui sahaja ifri sih mukrivet. Sultan nak kembali lema zarzari utta. Awak cukup tahu.
Asrao Sinsan, Ulitsasras, Bankas, Aratun Sankas, Asrasavat, and Sainagar, Idenagar. If you should create a Sarana, a Rasimuvar Mashad and Kutosos, Ulitsasras, Kutosavolet, Nusankas, Ha, and Demidenago, Yandan Yukami Committee, Aval, Savina, Mikitis of Savin Chamuro, Bafagua Cabinet, Mikrivetu, Kavala to Makakel, Mimertacho, Yukomita Avalat, you know, Rutar Malatum. Selezi Mikatulut, Yukami Committee Avalatin, Zrizer Akarvalo, the Mikrotle, Yakina State, Magrum, the Tazan Pulim, but I like Tisina, the Magrafelgalo. The Zimesarat, Yukami Committee Avalat. የመጀመሪያው ለህገ መንግስት ትርጉምና ትርጉም ቋሚ ኮሚቴ አባላት የህገ መንግስት ትርጉም በዚህ መሰረት የተከበሩ ዶክተር ሰማ ጥሩነህ ሽፈራው ከአማራ ክልል ሰብሳቢ የተከበሩ ተስፋዬ ገዙ ከደቡብ ክልል ምክትል ሰብሳቢ የተከበሩ ወይዘሮ ፀሐይ አራርሳ ከደቡብ አባል የተከበሩ አቶ አወል አብዲ ከኦሮሚያ አባል የተከበሩ አቶ መላኩ አለበል ከአማራ አባል የተከበሩ አቶ መሐመድ ረሺድ ሐጂ ከሶማሌ አባል የተከበሩ አቶ ስንታየሁ ወለሚካኤል ከደቡብ አባል የተከበሩ ወይዘሮ ፋንቱ ተስፋዬ ከአማራ አባል የተከበሩ አቶ ነመራ ቡሊ ከኦሮሚያ አባል የተከበሩ ወይዘሮ መስከረም ደበበ ከኦሮሚያ አባል ያው ካቴጎሪ አልቀረበ ስለዚህ እነዚህ ናቸው የቋሚ ኮሚቴ አባላት የህገ መንግስት ትርጉም ቋሚ ኮሚቴ አባላት ማለት ነው እነዚህ የቋሚ ኮሚቴ አባላት አቸው ሁሉን ላቀርብና አስተያየት ብታቀርቡ ሁሉንም ባቀርብ ሁለተኛው ቋሚ ኮሚቴ ለድጎማና የጋራ ገቢዎች ድልድል ቋሚ ኮሚቴ ነው እነዚህ የተከበሩ ፕሬዝዳንቶች ናቸው የክልል ፕሬዝዳንቶች ናቸው የተከበሩ አቶ ሽመልስ አብዲሳ ከኦሮሚያ ሰብሳቢ የተከበሩ አቶ ኡመድ ኡጅሉ ከጋምቤላ ምክትል ሰብሳቢ የተከበሩ አቶ ሙስጠፌ መቻል ከግምንግስ ባሉ መለስ ባሉ የበታች ጉጅ ይሄን ማረም ስለማንችል ይሄንን በአሰራር አሁን አዲስ መንግስት ይቋቋም በአሰራር አከታሽ በማድረግ በተወሰነ መልኩ የህዝብ ድምጽ እንዲካተት ይሁን አይነት ዥንጉርጉር ይሆነ ካቢኒ የተለያየ ድምጽ የሚሰማበት ፓርላመንት ለማቋቋም ጥረት መደረግ ይኖርበታል ማለት ነው። ሶ በተጀመሩ ጅምሮች አሉ በቂናቸው በቂ አይደሉም ሌላ ጉዳይ ሆኖ ግን ጥሩ ጅምሮች ናቸው በአዲስ አበባ በተለያዩ የጅምሩ ጥሩ ነው ግን በቂ አይደለም ስለዚህ አሁን ከዚህ በኋላ የሚመሰረተው ካቢኔ እና መንግስት ይሄንን ብዛህነት በውስጡ ያዘ መሆን መቻል አለበት ሌላው ኤፊሺየንሲ ነው የሚደረጉ ምደባዎች የመንግስታዊ ምደባዎች ሚኒስቴሪያል ፖዚሽን ላይ የሚደረጉ ምደባዎች ከዛም በታች ያሉ ማናቸው ምደባዎች ብቃትን ብቻ መሰረት ያደረጉ እንደሚሆኑ ይተበካል እርግጥ ነው የፓርቲው መሪ ዛሬ ጠቅላይ ሚኒስትር ሆነ የተሾሙት ዶክተር አብይ አህመድ ጠቅሰዋል በዚያ አግባብ ብቃትን መሰረት ያደረገ ምደባ እንደሚደረግ ሶ ተግባሩም ልክ እንደዛ እንዲሆን ይተበካል ማለት ነው ሶ ኤፊሺየንሲ ኤፊሺየንት መሆን ኤፊሺየንት የሆነ መንግስት ይተበካል ኤፊሺየንት የሆኑ ሚኒስትሮች በዙ ቁጥር ጠንካራ አቅም ያላቸው የመንግስት ኃላፊዎች በዙ ቁጥር በካቢኔውም ሆነ በሚኒስትሮች ምክር ቤትም ሆነ በመሰል መዋቅሮች ሙግቶች ፍጭቶች ክርክሮች ይኖራሉ ያ መጨረሻ ላይ ጥራት ያለው የመንግስት ውሳኔ እንዲወጣ ይረዳል ማለት ነው በዋናነት የተሻሉ ሰዎች ይምጡ ብለን ፕሮፓጌት እናደርገው ያን እናበረታታበት ዋንኛው ምክንያት የሐሳብ ፍጭቶች እንዲኖሩ የሐሳብ ሙግቶች እንዲኖሩ ከዛ በኋላ ህዝብ ይጠቀማል ማለት ነው ሰዎች በተፋጩ በተከራከሩ ቁጥር አንዱ ያነሳው ሐሳብ ክፍተቱ ይጎላል አንዱ ያነሳው ሐሳብ ጠንካራ ጎኑ ይጎላል ሶ መጨረሻ ላይ የሚገኘው ውጤት
ጥራት ያለው ይሆናል ጥራት ያለው ውሳኔ መንግስት ውሳኔ በኖሮ ቁጥር ጥራት ያለው የመንግስት አሰራር በኖሮ ቁጥር መላው ህዝብ የሚጠቀምበት ነው የሚሆነው ማለት ነው ሶ እንዲህ ያሉ ነገሮች ይተበቃሉ ማለት ነው ቀደም ሲል ጠቅላይ ሚኒስትር አብይ አህመድም በተለይም ኢትዮጵያ አሸንፋለሽ በመርጫው የፖለቲካ ፓርቲዎች መላው ማህበረሰብ ውጤታማ የሆነ ሂደቶችን በሄዱባቸው ርቀቶች ስልጣን በማጋራት ረገድ ወይም ደግሞ የፖለቲካ ፓርቲዎችን አካታች የሆነ እና ጥቅመን ወይም ደግሞ ሜሪት ቤዝ የሆነ እውቀትን መሰረት ያደረገ ስራዎች መመራት አለባቸው የሚለውን ሐሳብ ሲያነሱት በተደጋጋሚ ተሰምቷል። አሁን ላይ እስካሁን የተካሄዱ የአዲስ የመንግስት መስራታ ላይ ሁለቱ በተለይም የአዲስ አበባ ላይ የድሬዳዋ ምንናያቸው በክልል የተደረጉ የመንግስት መስራታዎችም ላይ የተካተቱ እንደዚሁ ከፖለቲካ ፓርቲዎች አካታች የሆኑ ከተለያዩ ተፎካካሪ ፖለቲካ ፓርቲዎች በስልጣን ሂደቱ ወይም ደግሞ በአመራር ሂደቱ ውስጥ እንዲካተቱ ነው በኩላቸውን አስተዋጽኦ እንዲያደርጉ የተሄደበት ርቀት ተመልክተናል። ከዚያ አኳያ አሁን ላይ በተለይ በዚህ ሂደት መከዱ የሀገሪቱን የአካታች የሆነ ዲሞክራሲ በመገንባት ረገድ ምን አይነት አስተዋጽኦ ይኖረዋል ይላሉ ዶክተር? በርግጥ አገር ያረጋጋል። ምክንያቱም ሰው ወክልና ሲያገኝ ሰው ፍትህ ሲያገኝ አገሬ ነው ፈረንጆች የሚሉት አለ ፊላቶ ቤት የመሆን ስሜት ቤት ሆም ስዊት ሆም ይላሉ እኮ እነሱ እንደ ቤትሽ የሚመችሽ ነገር የለም የቤት አይነት ምቾት ሊሰማው ይገባል አንድ ሰው በሀገሩ በዜግነቱ በቋንቋው በባህሉ በሃይማኖቱ በጾታው በማንነቱ መገለልና መድሎ ከደረሰበት ሷርፎ ቤት አይቀመጥም ይህ ፍትህን ካጣ ፍትህን በጉልበት ለመፈለግ ይሄዳል ስለዚህ አንዱ ምንድነው የምርጫ መብት ማስከበር ነው ለሰው ምርጫ መብቱ ተከብሮለታል የሚፈልገውን ፓርቲ ወጥቷል አሁን እንደዚህ አካታች አካይድ ነው ይሄ ሀገር ከ76 በላይ ብሔረሰቦች ያሉት ሀገር ነው ስለዚህ ሁሉም ቢያንስ በፌደራል ተቋማቱም ይሁን በፓርላማ ፊቱን ማየት ይፈልጋል መስታወቱ ውስጥ መስታወቱን አንዱ ብቻ ከሞላው ሌላውን ፈንቅሎ ገፍትሮ ማየቱ አይቀርም ፊቱን ስለዚህ ወደዛ አካሄድ እንዳይሄድ ሰው ተረጋግቶ ስርዓት ከተመሰረተ አካታች የሆነ ድምጻቸው ካልተጣለ እንደዚህ የሆነ አሁና ያለው አካሄድ ወደፊት ለሚመሰረተው የዲሞክራሲ ስርዓት አመላካች ግብአት ነው እያደገ ይሄዳል ዲሞክራሲ ሂደት ነው እንጂ ግብ አይደለም በራሱ ላንድ ለመሄጃ መንገድ ነው መመዘኛ ነው ግብአት ነው ስለዚህ ምንድነው እንደዚህ ያሉ ነገሮች እያደጉ ነው የሚሄዱ ባንድ ጊዜ ወጥ የሆነ ምክንያት የወጣንበትን እናውቃለን በምርጫ 2008 100% ነበር ያደግ ያሸነፈው ምን ማለት ነው 100 እዚያውን የተወዳደሩ ፓርቲዎችን አይተናል ብዙ 108 ፓርቲዎች ነበሩ እነሱን ድምጥ ማጣቸውን አፍቶ ግማሹን ጥፍሩን እየነቀለ ግማሹን እያፈናቀረ ግማሹን እያሳደደ አሁን ቤተሰቦቻቸው ፈርሷል ያብዛኞቹ ኑሯቸውን አጥተዋል ይሄ የማይሆንበት መሄድ አለ መፈጠር አንዱ